አሜንሲያንስ ተባላለች እስኪ ምንይና ግን ምንይና ገምቱ እስኪ ዛሬ አዲስ ቻሌንጅ እንሰራለን እስኪ እሷን big wings with a super tie and big things got two inside ሰላም ይደዳጁ የጀስት ሚኪ ቤተሰቦች እጭትና ስፔሻል ጋስቷ ብዙ ቲክቶክ ቪዲዮዎች ላይ ታቋታላችሁ አሜንሲያንስ ተባላለች እዛ በኋላ ያለው እንግዲህ እናንተ ተወሰናላችሁ ዛሬ ስፔሻል የሆነ ስለራሷ ትንሽ ነግሪናለች ስለራሷ ስዊስ ፈጣሪ ለዚህ ቡድን ስፔሻል ያው አሜንሲያንስ ነው ዘይገር ቡን ተፈልጋለች ዲዛይን ተሞክራለች ቲክቶክ ቪዲዮቻለ ታፋታላችሁ ብዙ ሰዎች ያው ይሏታልና እስኪ ዛሬ ከሷ ጋር አዲስ ቻሌንጅ ነው መንሰራው ስለዚህ እሱን ቻሌንጅ አሳያችኋለሁ እዚህ ላይ አሜን እንደምትመለከቱት እዚህ ጋር ያዩ ፍሌቨሮች አሉ ስፔሻሊ በውጪ ዩኤስ ሰሩን ተጠቅመው ይችላል እዚህ ጋር አሁን እዚህ ላይ ያሉ የተለያዩ ፍሌቨሮች አሉ እነዚህ ፍሌቨሮች ትንሽ የካሜራው ላይቲንግ ነው የሚሸፍነው ሶ እነዚህ ቪት እንትኖች ካራሜላዎች አሜንሲያንስ ማለት እኔ ማለሁኝ ሰው እንትን አፋችን ላይ ፍሌቨሩን ለእናንተ አሳይተን አፋችን ላይ እንደራረጋለን ከዛ ፍሌቨሩን ያወቀው ሰው ላይክ አሸናፊ ይሆናል ማለት ነው እንግዲህ ያው የኔ ቤተሰቦች አይደላችሁ ለኔ በደንብ እንግዲህ ከበራለሁ የሷ ቻናል ላይ አክቹሊ በቅርቡ መሄጃችን አይቀርም የሷን ቻናል ደግሞ በቅርቡ ቻናል በቅርቡ ስለዚህ አሁን ከሷ ጋር ቪዲዮ እንሰራለን እንግዲህ ቪዲዮ እንደሚመቻችሁ እርግጠኛ ነኝ ላይክ ከሷ ጋር ሞር ቪዲዮዎች የምትፈልጉ ከሆነ ላይክ ማድረጋችሁ እንዳትረሱ በቀጣይ ብዙ ቻሌንጆች አሉን ወዳጃችኋለሁ ያሁኑ ቻሌንጃችን ያው እዚህ ጋር በጣም ብዙ ፍሌቨሮች ያላቸው እንትኖች አሉ ካራሜሎች አሉ ከዛ እነሱን ካራሜሎች አቀምሳለሁ አይኑን ጨፍናል ፍሌቨሩን አውቀቀ አሁን ጀምር
Okay.
አንድ ሁለት ሶስት ሶስት አራት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ተሸንፋለች። እንግዲህ የዛሬ ቻሌንጃችን ይህ ነበረ። ቪዲዮ እንደተመቻችሁ እርግጠኛ ነኝ። እኔ እንዳሸነፍኩኝ ታውቃላችሁ። ኮሜንት ላይ እስኪ ኮሜንት ላይ ሌሎች ቻሌንጆች የምትፈልጉ ከሆነ ጻፉልኝ። ግን እኔ መርቻለሁ። ያው እናንተ ጠርቼ አላሳፍራችሁም፣ እናንተ ጠርቼ አላሳፍራችሁም። ሰው የዛሬ ቪዲዮ ቻሌንጃችን ይህ ነበረ። ቪዲዮ እንደተመቻችሁ እርግጠኛ ነኝ። ላይክ ማድረጋችሁ እንዳትረሱ፣ ሰብስክራይብ እንዳትረሳ። እንዴት እስካሁን እንደዚህ ቀውጢ ቻናል አላወቅኩም የምትሉ ከሆነ ጊዜው ለአሁኑ ሰብስክራይብ አድርጋችሁ የዚህ ቤተሰብ መሆን ትችላላችሁ። ወዳችኋለሁ። አንዱ አቶቻችሁ ምን ያቀኑ የእሷ ቻናል ላይክ የእሷ ወዳችኋለሁ። ነገ በሌላ ቪዲዮ እንገናኛለን። ቻው። ከእሷ ጋር ሞር ቻሌንጆች የምትፈልጉ ከሆነ ኮሜንት ላይ አስቀምጡልኝ። ላይክ ማድረጋችሁ እንዳትረሱ።